ዝነኛውን የዓለማችን ሶሻል ሚዲያ የሆነው ቲክቶክ እንዴት መክፈት እንደምትችሉ አሳያችኋለሁ። ሰላም እንዴት ናችሁ የእናት ኮምፒውተር ቤተሰቦች ሁላችሁም ሰላም ብያለሁ ዛሬም እንደተለመደው ወሳኝ በሆነ የቴክኖሎጂ መረጃ ተመልሼ መጥቻለሁ ማለት ነው የዛሬ የቴክኖሎጂ መረጃችንም እንዴት የቲክቶክ አካውንት በቀላሉ መክፈት እንችላለን ለምንለው ያው ቲክቶክ በሰፊው ተወዳጅነትን በአዲስ ትውልድ የማህበራዊ ሚዲያ ኮከቦችን በመፍጠሩም ባሻገር የማህበራዊ ሚዲያ ቢሊዮነሮችንም እየፈጠረ ይገኛል ማለት ነው ያው የቲክቶክ እንግዲህ የመተግበሪያው ዋና ኩባንያ የተመሰረተው የ36 አመቱ የሶፍትዌር መሐንዲስ ዣንግ ያሚንግ አሁን 16.2 ቢሊዮን ዶላር የተጣራ ሀብት እንዳለው የሚነገርለት ያው ፎርብስ የገመተው ስለዚህ እንዴት አካውንቱን መክፈት እንደምንችል አሳያችኋለሁ ማለት ነው ያው በቀጣይ ደግሞ የቲክቶክ መስራቹን ሙሉ ቪዲዮ ይዤላችሁ መጣለሁ ማለት ነው ዛሬ ግን እንዴት መክፈት እንደሚቻል ነው አሳያችሁ ማለት ነው ስለዚህ የቲክቶክ አፕሊኬሽኑን አፕ ስቶር ላይ ወይም ፕላይ ስቶር ላይ በቀጥታ ዳውንሎድ ታደርጋላችሁ ማለት ነው ስለዚህ ቲክቶክን ዳውንሎድ ካደረጋችሁ በኋላ ስለዚህ በቀጥታ የቲክቶክ አፕሊኬሽናችሁን ኦፕን ታደርጋላችሁ ማለት ነው ኦፕን ካደረጋችሁ በኋላ እኔ እዚህ አካውንት ስላለኝ እንትና ይለኝ ማለት ነው ስለዚህ እናንተን ሳይን ኢን ይላችኋል ማለት ነው ሳይን ኢን እንዳለላችሁ ከዛ በኋላ በቀጥታ ክሬት ኒው አካውንት ትሉታላችሁ ማለት ነው ከዛ አድ አካውንት ይላችኋል ማለት ነው ስለዚህ በቀጥታ ምን ትሉታላችሁ መሰላችሁ ሳይን አፕ ሚል አለ ሳይን አፕ ታደርጋላችሁ ስለዚህ ሳይን አፕ ላይ use phone or email ወይም በስልክ ቁጥራችሁ ልግባላችሁ ወይ በኢሜይላችሁ ነው የሚለው ነው በፌስቡክ ክሬት ባደረጋችሁ ልግባላችሁ ነው የሚለው እናንተ በፈለጋችሁ ማድረግ ትችላላችሁ ማለት ነው አሁን እኔ በስልክ ቁጥር እንዴት እንደሚከፈት አሳያችኋለሁ ማለት ነው ከዚህ እንደዚህ ከመጣላችሁ በኋላ የተወለዳችሁበትን አመተ ምህረት ትሞሉለታላችሁ ማለት ነው ስለዚህ እኔ በዚህ መልኩ እሞላና ኔክስት ለዋለሁ ማለት ነው ኔክስት ካላችሁት በኋላ ከዚህ ላይ ስልክ ቁጥር አስገቡ ነው የሚላችሁ እናንተ ስልክ ቁጥራችሁን ታስገባላችሁ ማለት ነው ስልክ ቁጥራችሁንና ኢሜይልም በዛው ካላችሁ ማስገባት ትችላላችሁ ማለት ነው እኔ ኤግዛምፕል አሁን ስልኬን አስገባለታለሁ ማለት ነው ኦኬ ስልኬን ካስገቡ በኋላ ሴንድ ኮድ ለዋለሁ ማለት ነው ሴንድ ኮድ ካልኩት በኋላ ባለ አራት ዲጂት ቁጥር ወደ እናንተ ወደ ስልካችሁ ይልክላችኋል ማለት ነው ስለዚህ የላከላችሁን ኮድ በቀጥታ ምንም ሳትሳሳቱ ታስገቡለታላችሁ ማለት ነው እኔ ኤግዛምፕል አሁን የላከልኝ 4987 ስለሆን ይሄንን ኮድ አስገባውለት ማለት ነው ስለዚህ ኮዱን ካስገባችሁ በኋላ ከዚህ ላይ ፓስወርድ አስገቡ ነው የሚል ፓስወርድ ቀላቀላችሁ ነው ማድረግ ያለባችሁ ማለት ነው እኔ ዝም ብዬ ለእንትን ስለሆነ ማስገባለት ማለት ነው እናንተ ሳትሳሳቱ ፓስወርዱን ማስገባት ይጣበቅባችኋል ማለት ነው ስለዚህ የምታስገቡት ፓስወርድ ደግሞ በፊደልና በቁጥር ቅልቅል መሆን አለበት ማለት ነው አሊያ አይሰዳችሁም ማለት ነው ፐርሚሽኑ ስለዚህ እሱን ካስገባችሁ በኋላ ኔክስት ትሉታላችሁ ማለት ነው ኔክስት ካላችሁት በኋላ ከዚህ ጋር ዩዘር ኔም አስገቡ ነው የሚል እኔ ኤግዛምፕል አሁን ዝም ብዬ ላስገባለት ማለት ነው ያው እኔ ካስገቦ በኋላ ሳይን አፕ እለዋለሁ ማለት ነው ስለዚህ ሳይን አፕ ካልኩት በኋላ እሱ ወደ ራሱ ፔጅ ወስደናል ማለት ነው ስለዚህ በቀጥታ የኛን እንትናችንን በቀላሉ ከፈትን ማለት ነው ይሄን ከፈትን ማለት ግን ሙሉ ለሙሉ ጨርሰናል ማለት አይደለም የተለያየ ፕሮፋይሉን ኢዲት ማድረግ ይጣበቅብናል ማለት ነው ስለዚህ ሚ ምትለውን ወይም በቀይ ያሰመኩባት ላይ ክሊክ ታደርጋላችሁ ከሱ ጋር ክሊክ ካደረጋችሁ በኋላ የእናንተ አካውንታችሁ ይመጣላችኋል ከዛ ጋር ኢዲት ፕሮፋይል ምትለውን አንዴ ጠቅ ታደርጓታላችሁ ማለት ነው እሷን ጠቅ ታደረጋችሁ በኋላ ከዚህ ጋር ፎቶ አስገቡ ነው የሚለው እኔ ፎቶ አስገባለሁ ያው ፎቶ እኔም የተመቻችሁን እናንተ የምትፈልጉትን አንዱን ታስገባላችሁ ማለት ነው እኔ እዝሜ ለማሳየት ስለሆነ ይሄንን አስገባዋለሁ ማለት ነው ይሄን ፎቶ ካስገባችሁ በኋላ ያው አፕሎዲንግ ይልላችኋል ትንሽ ተጠብቁታላችሁ ማለት ነው ፎቶውን በቀጥታ አስገብቶልናል ማለት ነው
ፎቶውን ካስገባልን በኋላ እዚህ ጋር ኔም ከሚለው የናንተን ስማችሁን ታስገባላችሁ እሱ ዝም ብሎ አውቶማቲክ ዩዘር ብሎ በቁጥር ነው የሚሰጠው ማለት ነው ስለዚህ እናንተ ይሄንን ካስገባችሁ በኋላ በቀጥታ ኦኬ ትሉታላችሁ ማለት ነው አዩ ሴቭ ትሉታላችሁ ይሄንን ኔም ሞላችሁ ማለት ነው ኔም ከሞላችሁ በኋላ ዩዘር ኔምም መቀየር ትችላላችሁ ማለት ነው ኔም እና ዩዘር ኔም የተለያየ ናቸው ስለዚህ ዩዘር ኔሙ ኔም ማለት የእናንተ ፕሮፋይላችሁ ማለት የአካውንታችሁ ስም ሲሆን ዩዘር ኔም ደግሞ ሰው ሰርች ሲያደርግ በዛ ስለሚያገኛችሁ በዩዘር ኔማችሁ እናንተ መፈልጉለትን ተሞሉለታላችሁ ማለት ነው ዩዘር ኔሙን ከሞላችሁ በኋላ ደግሞ ምንድን አለ ባዮ ወይም ዲስክሪፕሽን ስለ አካውንታችሁ ምን ምን ነገሮች መስራት እንደሚችል እዛ ጋር ምትጽፉበት ነው ማለት ነው ስለዚህ ከዚህ ጋር የፈለጋችሁትን ነገር ከጻፋችሁ በኋላ ሴቭ ትሉታላችሁ ማለት ነው እሱንን ሴቭ ካላችሁት በኋላ ቲክቶክ በጣም ደስ የሚለው ፊቸሩ ምንድነው ኢንስታግራም እና የዩቲዩብ ቻናላችሁን ማገናኘት ወይም ጆይን ማድረግ ትችላላችሁ ማለት ነው ስለዚህ ኢንስታግራማችሁን ጆይን ለማድረግ ኢንስታግራም የሚለውን ክሊክ ታደርጉና የእናንተ ፕሮፋይላችሁን ያመጣላችኋል እዛ ጋር ጆይን ታደርጉታላችሁ ማለት ነው ዩቲዩብ ቻናልን በተመሳሳይ ክሊክ ታደርጋላችሁ ያው በቀጥታ ራሱ ወደ ዩቲዩብ ይወስደናል ማለት ነው ስለዚህ በቀጥታ እንደዛ አድርጋችሁ ጆይን ታደርጋላችሁ ማለት ነው እኔ ከዛኛው አካውንቴ ጋር ጆይን ስላደረኩት ፋላሲ እንዳይፈጥርብኝ ነው አሁን እንት ያላልኩት ማለት ነው ስለዚህ በቀጥታ ራሱን የሚወስዳችሁ እሱንን ታስገባላችሁ ማለት ነው አንድ ነገር ደግሞ ቲክቶክ ላይ ማወቅ ያለባችሁ ነገር ምንድነው ከዚህ ጋር ሊንክ አለላችሁ ይሄው ከዩዘር ኔም ወደ ታች tiktok.com@user ምናምን ብሎ የዩዘር ኔማችሁን ይጽፈዋል ማለት ነው እሱነ የቲክቶክ ሊንክ ማለት እሱ ነው ማለት ነው ስለዚህ በቀጥታ ይሄንን ካደረጋችሁ በኋላ እናንተ ጨረሳችሁ ማለት ነው ስለዚህ አዳዲስ ፎቶዎችንም እንት ፖስት ማድረግ ትችላላችሁ ከዛ በተጨማሪ የተለያዩ አዝናኝና አስተማሪ ቪዲዮዎችንም እዚህ ጋር ፖስት አድርጋችሁ መጠቀም ትችላላችሁ ማለት ነው በጣም አሪፍ ነው ቲክቶክ በጣም ተወዳጅ በአለም ዘንድ በጣም ተወዳጅነትን እያተረፈ የመጣ አዲስ ሶሻል ሚዲያ ነው ማለት ነው ስለዚህ ይሄን ሚዲያ ተጠቃሚ ነው ማለት ነው የቲክቶክ አድቫንቴጁ ደግሞ ምንድነው የዩቲዩብ ቻናላችሁና የኢንስታግራም አካውንታችሁን ባንዴ ነው መተኮስ የሚችለው ማለት ነው ሁሉ አሪፍ ነው የሚያደርግላችሁ በቲክቶክ የተዋወቃችሁ ሰው በቀጥታ የእናንተን ዩቲዩብ ቻናላችሁን ሴሌክት አድርጎ መጠቀም ይችላል ማለት ነው ኤግዛምፕል እኔ አሁን የቲክቶክና የዩቲዩብ ደንበኞች የቲክቶክ ደንበኞች ወደ ዩቲዩብ ሄደው ዩቲዩብ ቻናሌን ይጎበኙልኛል ማለት ነው እንዲሁም የቲክቶክ ደንበኞች በቀጥታ ሄደው የኢንስታግራም ቻናሌን ይጎበኙልኛል ማለት ነው ስለዚህ እኛ የምንፈልገውን ፎሎወር እና የዩቲዩብ ቻናል ሰብስክራይበርስን በቀጥታ በቀላሉ መሰብሰብ እንችላለን ማለት ነው ነገር ግን ቲክቶክ ላይ መስራት ያለባችሁ ምንድነው አስተማሪና አዝናኝ ቪዲዮዎችን ከሰራችሁ ያለምንም ጥርጥር ቲክቶክ አሪፍ ክፍያ ይከፍላችኋል ማለት ነው እዚህ ኢትዮጵያውያን ራሱ በጣም ብዙ ልጆች አሉ እነ ዩቲ ናስር እነ በጣም ለጊዜው ስማቸው ያልመጣልኝ ብዙ ልጆች አሉ ማለት ነው ስለዚህ ቲክቶክ አካውንት ከፍታችሁ በቀላሉ ብዙ ነገሮችን መስራት ትችላላችሁ ማለት ነው ቲክቶክ አካውንት ከፈታችሁ ማለት እናንተ አሪፍ ስራ የምትሰሩ ከሆነ በቀጥታ ዩቲዩብ ቻናላችሁም ጎን በጎን ያድግላችኋል ማለት ነው የኢንስታግራም አካውንታችሁ ፎሎወሮችም በአንድ ጊዜ ይጨምሩላችኋል ማለት ነው ስለዚህ የቲክቶክ አከፋፈት ዛሬ ያሳያችሁን ይመስል ነበር በሌላ ደግሞ በመርጥ ቪዲዮ እስከመለስ ድረስ በእያላችሁበት ያለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ እያልኩ ደና ሁኑልኝ።